ሰላም ጤና ይስጥልኝ አፓርት ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ጎበዝ ተማሪዎች የሚጠቀሙባቸውን 9 የአጠናን ዘዴዎች እናያለን። ከእናንተ የሚጠበቀው እስከ መጨረሻው ድረስ መከታተል ነው። የመጀመሪያው ጎበዝ ተማሪዎች አክቲቭ ለርነር ናቸው፣ ንቁ ተማሪ ናቸው። መምህራቸውን በደንብ ይከታተላሉ፣ ያልገባቸውን ነገር ይጠይቃሉ፣ ለጓደኞቻቸው ያነበቡትን ነገር ያስረዳሉ፣ ጓደኞቻቸውን ካነበቡት ውስጥ ይጠይቃሉ። በዚህ መንገድ ያነበቡትን ነገር ለረጅም ጊዜ እንዳይረሱት ያደርጋሉ። ሁለተኛው ኢፌክቲቭ ታይም ማኔጅመንት ስትራቴጂን ይጠቀማሉ። ጥሩ የሆነ የጊዜ አያያዝ አላቸው። ቀደም ያለባቸውን ተግባራት ያስቀድማሉ። ጊዜያቸውን በተለያዩ ተግባራት ይከፋፍላሉ። ጥሩ የሆነ የጥናት ፕሮግራም አላቸው። ይህን የጥናት ፕሮግራም በአግባቡ ይጠቀሙበታል። ምንም ነገር ቢመጣ በጥናት ፕሮግራማቸው መሰረት ያጠናሉ። ሶስተኛው ሬጉላር ሪቪው ያደርጋሉ። መደበኛ ክለሳ ያደርጋሉ። ያነበቡትን ነገር እንዳይረሱት እንደገና ይከልሳሉ። ጎበዝ ተማሪዎች አንብበው ዝም አይሉ። ከትንሽ ጊዜ በኋላ ያንን ያነበቡትን ነገር እንደገና ይደግሙታል። ምክንያቱም የተነበበው ሁልጊዜ ማስታወስ በጣም ከባድ ነው። ስለዚህ ከትንሽ ጊዜ በኋላ ይከልሱታል ማለት ነው። ይህ ልምድ በጣም ጠቃሚ ነው። በፈተናም ጥሩ ውጤት እንዲያመጡ ይጠቅማቸዋል። አራተኛው ዩቲላይዚንግ ዲፈረንት ሪሶርስስ ነው። የመመሪያ መጽሐፍትን፣ ኦንላይን ቪዲዮዎችን፣ የተለያዩ መጽሐፎችን ይጠቀማል። የተማሩበትን ደፍተር ጭምር ማለት ነው። ስለዚህ በአንድ ነገር አይወሰኑ። እውቀታቸውን ለማስፋት የተለያዩ አጋዥ መጽሐፍቶችን ሊሆኑ ይችላሉ፣ የዩቲዩብ ቪዲዮዎች ሊሆኑ ይችላሉ፣ የተለያዩ ሪሰርቾችንም ሊሆን ይችላል፣ የተለያዩ አርቲክሎችንም ያነባሉ ማለት ነው። ስለዚህ ሰፋ አድርገው ነው የሚያዩት ጎበዝ ተማሪዎች። አምስተኛው ጎበዝ ተማሪዎች የሚጠቀሙት የአጠናን ዘዴ ፕራክቲስ ኤንድ ሪፒቲሽን። ይህ ማለት ደግሞ የተለያዩ መልመጃ ጥያቄዎችን ኪዩዝ ይሰራሉ፣ ቴስቶችን ይሰራሉ፣ ወርክሺትስ ይሰራሉ። እነዚህ በደንብ ይሰራሉ። ጎበዝ ተማሪዎች ሁልጊዜም ከጥያቄ ጋር ግንኙነት አላቸው። ደጋግመው ይሰሩታል። በዚህ ምክንያት ከጥያቄዎች ጋር ጥብቅ የሆነ ግንኙነት ይኖራቸዋል። ፈተና ላይም ጥሩ ውጤት ማምጣት ይችላሉ። ራሳቸውን በየጊዜው ያሻሽላሉ። ምክንያቱም በጥያቄዎች ራሳቸውን መገምገም ይችላሉ። ስለዚህ የትኛው ቦታ ላይ እንዳላነበቡ ስለሚያውቁ በዚህ ምክንያት ራሳቸውን በየጊዜው አፕዴት ለማድረግ። ስድስተኛው ኮላቦሬቲቭ ለርኒንግ ነው። ጎበዝ ተማሪዎች ከጓደኞቻቸው ጋር ያጠናሉ፣ ሀሳባቸውን ይቀያየራሉ፣ ያልገባቸውን ነገሮች ይጠያየቃሉ። ጎበዝ ተማሪዎች ሁልጊዜም ብቻቸውን አይደለም የሚያጠኑ፣ ከጓደኞቻቸው ጋር የሚያጠኑበት ጊዜ አላቸው። ይህ ደግሞ የሚጠቅማቸው ያልገባቸውን ነገሮች እንዲጠይቁና እንዲረዱ ያደርጋቸዋል። ስለዚህ ብቻቸውን አይለፉም ማለት ነው። ከጓደኛ ጋር ማጥናት እጅግ በጣም ጠቃሚ ነው። ሰባተኛው ሄልዚ ላይፍ ስታይል። ጎበዝ ተማሪዎች ጥሩ እንቅልፍ ይተኛሉ፣ በእንቅልፍ ድርድር አያውቁም። ጥሩ ምግብ ይመገባሉ። ምክንያቱም ለማጥናት ኤነርጂ ያስፈልጋል። ያን ኤነርጂ ደግሞ የሚገኘው ከምግብ ነው። ስለዚህ ምግብ ግድ ነው። ጎበዝ ተማሪዎችም ጥሩ አድርገው ይመገባሉ፣ ጥሩ አድርገው ያጠናሉ። ከዚህ በተጨማሪ ጎበዝ ተማሪዎች ለሰው የማይመስለው ግን እነሱ የሚያደርጉት ነገር ምንድን ነው? ሁልጊዜም ኤክሰርሳይዝ ይሰራሉ። ስፖርት በመስራት ጤንነታቸውን ይጠብቃሉ፣ እንዲነቃቁ ያደርጓቸዋል፣ ጥሩ እንዲያስቡ ያደርጋቸዋል ማለት ነው። ስለዚህ ስፖርት በጣም ጠቃሚ ነው። ስምንተኛው ኢፌክቲቭ ኖት ቴኪንግ ነው። ጥሩ የሆነ ኖት ያወጣሉ። በሚበት ሰዓትና በሚያጠኑበት ሰዓት ጥሩ የሆነ ኖት ያወጣሉ። ጥሩ የሆነ የኖት አያያዝ ቴክኒክ አላቸው። ማንኛውንም ነገር አይደለም ዋና ሀሳብ የሚባለው ኮንሴፕቱን ጨምቆ የማውጣት አቅም አላቸው። ዘጠነኛው ሴቲንግ ክሊር ጎልስ ነው። ግልጽ የሆነ ግብ ያወጣሉ። ጎበዝ ተማሪዎች ተነሳሽነት እንዲኖራቸው ግብ ያስቀምጣሉ። በምን ሰዓት
በምን ጊዜ ምን ማድረግ እንዳለባቸው ቀድመው ያስቀምጣሉ። ያን ያስቀመጡትን ነገር ደግሞ ለማሳካት ቁርጠኛ ናቸው። በጣም ጠንካራ ናቸው። ለዛሬ ያስኩላቸው እስካሁን የተከታተላችኋቸውን ነበር። ሳብስክራይብ፣ ሼር፣ ላይክ እንዲሁም የተሰማችሁን ስሜት ኮሜንት ላይ አስቀምጡልኝ።